መንፈቱ ስለስተ ገብረና ጥሩና ሆናቱ ከዘመር ገለና ደውልና አብዘና በዛምራን ደው ስለዝበላ ደኮና ንዝምር ሲል ስለስተ ገብረና በቃ ዘሚሮ ምንና ደኮና ንዝምር በቃ ስለስተ ገብረና ወራታ ከመል ስለዘመና ጥራያ ንዝምር እግዚአብሔር ይባርክ ሐጅረማን እግዚአብሔር ክንባሩ ሆይና አለን ምክንያት አለን ምክንያቱ ዘሚሮ ምንና ደኮና ንዝምር ተዘሚሮ ምንና ደኮና ንዝምር ተወልዒና ደኮና ንዝምር ስለስተ ገብረና ተረድዩና ምክንያቱ ዳዊት ከዛራ ጎለተሉ አክንት ሁሉት ገበረ ላይ ሰማ እግዚአብሔር ስ እንታውረ ዘመድ ሰለይ ስለዚህ ወራታ ስለዘለው ላይ ናቅም እግዚአብሔር ደውልና ንዝምር ተሐደ ደስኩሎ ተሐደ ባህኩሎ አይኮረ ሁሉ ለእግዚአብሔር ይሰረድና ምክንያቱ ቃል አምላክ ከዛራ ጎለተይ ስለ ሁሉ ንዑን ቦኦን ንዑን ይተፈጥሪና ለእግዚአብሔር ይባረክ ስለዚህ ንዑን ስለስተፈጠ ንዑን ስለዘመነ እግዚአብሔር ባህልና ተላክወረና በቃ ዘሚሮም ስለላዚ ሆና ስለስተገብረና ስለዘለና ምክንያት ስለዘለና ለምድሃን ምክንያት ስለዘለና ለእግዚአብሔር ይባረክ እግዚአብሔር ይባረክ ሃሌሉያ Say it again.